ህዝባዊ አላማን አንግቦ ጣላቶቹ እስከ መጨረሻ ለማጥፋት የሚመኩበት ምሽጋቸውን በደቂቃዎች እየፈራረሰና በቆፈሩት ጉድጓድ እየቀበረ ህዝባዊ አላማው ከግብ ለማድረስ እየታገለ ያለው ጀግናው የትግራይ ሰራዊት በደረሱባቸው የአማራ አካባቢዎች መልካም ስነ ምግባራቸውን እያሳዩ እንዳሉ ህይወታቸው ከሞት የታደጉላቸው የአማራ እናቶች ተናገሩ። ሰራዊት ማለት በቃ መልካም እንደኛ የኛን ጭቅ የሚጋራ ማለት ነው። ተጨንቄ ነው በዚህ ቦታ የመጣሁት። ከና ባለሞች እንዱ እዙስት አስቀምጠው ተፈጠው በቃ እናንተ በሰላም ለገላገላችሁኝ እና የተጨነቁ ተመሙካቱ ፈጣን ዝቀና ታዲያስ መስተናገድ ደስ ስለያኝ ተሞት ነው ያዳነልኝ። ሞት አይደል ይቷ ከሞት አይበላይ ነው ያዳናችሁኝ። እግዚአብሔር ብርሃን ያድርላችሁ ለእናንተ። እናንተ የምትዋጉትም የምትቀጠቀጡትም ለኛ ነው። በቃ ለማንም አይደለም እኛንም የምንኖረው እኛንም ተከበረ የምንኖረው ሰላም የምንኖረው እኛ። እነዛ አረመኔ ያብይና የኢሳያስ ወታደሮች በትግራይ ህዝብ ላይ ሲፈጽሙት የነበረው ግፍ በመኮነን ከነሱ በተሻለ መንገድ መልካም ስነ ምግባራቸው በማሳየትና ሞያዊ ግዴታቸውን እየተወጡ እንዳሉ የትግራይ ሰራዊት አባላት የህክምና ባለሙያዎች ይገልጻሉ። እኛ ምድር ለመመለስ አይደለም የመጣነው። የትግራይ እናቶችና የትግራይ ወጣቶች ሲደፍሩና ሲያንቋሽሹ እንዲሁም የትግራይ ህዝብ የጨፈጨፉ ወታደሮች እነሱን ለመቀጥቀጥ ነው የመጣነው። ይህ የምንሰራው ስራ ህገ መንግስቱ የሚፈቅደው ሙያው ግዴታችን ነው። የትግራይ ህዝብ ከድሮም ጀምሮ ሰላም ፈላጊና በብሔር ብሔረሰቦች አንድነት የሚያምን እንዲሁም አሃዳዊ ስርዓት በመገርሰስ ዲሞክራሲያዊ ስርዓት የሚገነባ ጽኑ ህዝብ ነው በማለት አሁንም በሄድንበት ቦታ ህዝባዊነት የተላበሰ ስነ ምግባራችን እንቀጥልበታለን እንዲሁም ደስተኞች ነን ሲሉም የትግራይ ሰራዊት አባላት ተናግረዋል። انا ከም ትግራይ ይስማዓኒ በጣም ጽቡቅ ይሁን ሁኔታቱ ትግራይ በጣም ደስተኛ ነኝ። የትግራይ ህዝብ ዲሞክራሲያዊ ሆነ አስተሳሰብ ስላለው በድሮን የተመቱ በርካታ ሲቪላን ሳይቀር እያከምን ነው። ጥሩን ክብካቤም እያደረግንላቸው ነው። በመጥ የተያዙ እናቶችም እያዋለድን እንገኛለን። የትግራይ ህዝብ ሁሉም ሰው አንድ ነው ብሎ የሚያምን ህዝብ ነው። ጥሩን ክብካቤም እያየን ነው። ክብካቤን ረአለና በጣም ደስ ይልኝ። ምክንያቱም ማለት በጣም ነው ደስ ያለኝ። ምክንያቱም እነሱ ግፍ ሰሩ ብለን እኛም አንሰራም። በችግር ላይና በመጥ ላይ ያሉ ሴቶች እንዲገላገሉ እየተደረገ ነው። የሚፈልጉት ቦታ ላይም እየደረሱ ነው። ለነገር ይበጻሃል አይደል?